መሐመድ እኮ የስድስት ዓመት ልጅ አግብቶ በዘጠኝ ዓመቷ የደፈረ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይሉ እውነት በጣም ነው የሚያሳዝን። ከእነዚህ ስዕሎች ጋር የእኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምነው። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ ፎቶ ከዚህ ጋር ይቀናበር ከዚህ ጋር ይቀናበር የማለት ስልጣን የለሽ። ምንም አታመጭ። ከፈለግኩት ጋር አቀናበር ያንቺ ፎቶ ፖስት ምንም አታመጭ፣ ለዛውም ቲክቶክ ላይ። ምክንያቱም ይሄ እንዲቀናበር ካልፈለሽ ሚዲያ ላይ መውጣት። እኛ አሁንም አሚን በደንብ እንድናወራበት የምፈልገው የሚያስታርቅ አለ። የተሳደበውን ሁሉ አደባባይ ላይ አውጥተን እርምጃ መውሰድ አለብን ወይ? መሳደብ እንዳይሳደቡ ትምህርት እንስጥ ወይ የሚለው ላይ ነው ትኩረት ማድረግ ያለብን። እሺ ቀጥልናገር ጀርሚንና እንዳልክን አስገባቸው። አሚን ቀጥል። ይሄ ነገር በጣም በደንብ የሰሞኑን ርዕስ ሆናል። አንዳንዴ አንድ ነገር ይፈጠራል፣ በጣም ርዕስ ይሆናል። ምናልባት በዚህ ልክ የተካረረው ከዚህ በፊት ሃይማኖት ላይ ስድብ ስላልነበረ ምናምን አይደለም። ሜቢ በእስልምና እምነት ላይክ ሁሉም ሰው እንደሚያውቀው ነቢ መሐመድ በጣም ሴንሲቲቭ ፓርት ነው እና ያ ስለተረክ ይሆናል። በክርስትናም ደግሞ ማርያምና ስላሴዎች በጣም ሪስፔክት ታደርጓቸዋላችሁ እና በዚያ ይሆናል። የተነገረበት ኢንቴንሽን ግን ማለት እኔውም ላይክ እስኪ የሚያስማማን ነገር አንዳንዴ ነገራቶችን ሁልጊዜ ከምንጎታቸው እስኪ ቋሽተናቸውን ልፍ በቃ ላይክ የፓርት ኦፍ ሶሉሽን እንሁን በሚል ሀሳብ ነው እንማወራላችሁ። በጣም ያ ሴንሲቲቭ ፓርት ተነካ። ሲነካ ከምን አንጻር ነው የተነካው? ስድብ እና ለምሳሌ አንድ ፕሮቴስታንት እምነት አማኝ ነቢዩ መሐመድ ነቢይ ነው፣ በነቢዩ መሐመድ ነቢይነት አምናለው ሊለኝ አልጠብቅም። ወይ ደግሞ አንድ ፕሮቴስታንት አማኝ አይ ጸበል ያድናል እንዲል ማንም ኤክስፔክት አያደርግም አይደለ? ይሰማል ወይስ? ግን ለምሳሌ ይሄ እናንተ ጸበል የምትሉት ምናምን ምናምን ብዬ በጣም ዲስስፔክት በሚያደርግ ቋንቋ በወራ የኔን እምነት እንደማሰደብ ነው ማለት። አንድ ሰው እናቱን ከተሳደበ እናትን ተሳድቦ እናቴ ለምን ተሰደበች ማለት አይችልም። መጀመሪያም እንትን ስለሆነ ማለት ላይን ስለሆነ፣ ስለዚህ አሁን ይችኛዋ ልጅ ላይ የተፈጠረውን ነገር ማንም ሰው እኔ እንጂ አሁን ምን ላይ እንዳለች ምናምን አላውቅም። ግን ሙስሊሙም አይ ይች ልጅ ካልተሰቀለች ወይ ምናምን ካላለች የሚልበት ነገር የለውም። ወይ ደግሞ ሙስሊሙም አይ በቃ ይች ትዳን ምናምን ብሎ ማዳን የሚችልበት ነገር ያለ አይመስለኝም። ማለት የተፈጠረው ነገር አሁን የተፈጠረው ነገር ተፈጥሯል። ከዚህ በኋላ ግን እንደዚህ አይነት ነገሮች እንዳይፈጠሩ ምን እናደርግ የሚለው ላይ መወያየት የሚሻል ሶሉሽን ይመስለኛል። አሁንም እሷ ትክክል ናት፣ እሷ ትክክል አይደለችም ምናምን ምናምን የሚሉት ፖይንት ላይ በቃ እንውጣና ከሱ ከዚህ በኋላ ግን እንዴት እንሂድ? ላይክ ማንም ሰው ስለ ማንም ሃይማኖት ሊያስተምር ወይ ደግሞ ምናምን ይችላል። አንድ ሰው እኮ ክርስቲያን ነው ማለት እኔ በአላህ አላምንም በቁርአን አላምንም ማለት ነው። እኔ ሙስሊም ነኝ ማለት በመጽሐፍ ቅዱስ አላምንም በኢየሱስ አላምንም ወይ በስላሴዎች አላምንም ማለት ነው። ስለዚህ እነዚህ ነገራቶች ላይክ ይከበሩና ስድብና አይ ስላሴዎች እኮ አያድኑም ማለት አንድ ሰው ስድብ አይደለም ወይ ደግሞ አይ እኔ እንዴት ነው አላ ተረድታችሁኛል ሀሳቢ? አዎ ይቀጥል አማን ጨርስ። ስለዚህ በጣም በዚህ ልክ መታየት አለበት፣ ምክንያቱም በጣም ሴንሲቲቭ ፓርት ነው። ሁለተኛ በጣም ብዙ አላዋቂ ሰዎች ያጋጥሙናል። ሞር እኔ አሁን ኮሜንት ላይ የሆነ ሰው ተሳደበ ምናምን ይሄ የማንም ሰው ችግር አይደለም። የሆነ ሰው ስልሳ አካውንት አለ ኮሜንት ገብቶ አካውንት መውጣት ይቻላል። ማን ነው አካውንት ያለው? የሆነ ሰውዬም ጫካ ያለውም ሰውዬ ምናምን እኮ አካውንት አለው። እና እንዴት ነው ከነዚያን ነገሮች ውስጥ ወጥተን ላይክ በጣም በእውቀት መሹር ሆነን ነገራቶች ላይ ተነጋግረን መስማማት የምንችልበት ታየትን መተላለፍ የምንችልበትን ነገር ግን አሁንም ቢሆን ከመተላለፉ ይልቅ ላይክ ከዚህ በኋላ ላለው ህግ ቢኖር በዛ ህግ ማንም ሰው ቢቀጣ ጥሩ ነው። ሙስሊምን ቢሳደብ ይቀጣል፣ ክርስቲያንን ቢሳደብ ይቀጣል። ይህን ደግሞ ቁርአን ያዛል። ቁርአን ራሱ ለምሳሌ አንድ የሙስሊም መንግስት ክርስቲያኖችን የሚጨቁን ከሆነ አንድ ሙስሊም አማኝ ከክርስቲያን ወንድሞቹ ጋር ሆኖ ያንን ንጉስ የመጣል ግዴታ አለበት። ወይ ደግሞ አንድ ሙስሊም መሪ ወይ ደግሞ ሙስሊሞች ተሰባስበው አሁን ቤተክርስቲያን ሊያቃጥሉ ቢሄዱ አንድ ሙስሊም አማኝ ከክርስቲያን ወንድሞቹ ጋር ተደጋግፎ ቤተክርስቲያንን
ማዳን ወላ ከሙስሊም ወንድሞቹ ጋር እንትን ብሎ ተጣልቶ ቤተክርስቲያኗ እንዳትቃጠል መጠበቅ ቁርአን የሚያዘው እስልምና የሚያዘው ነገር ነው። ተረዳችሁኝ አለ። ስለዚህ በጣም በዚህ ልክ ነው፣ ሴንሲቲቭ ፓርት ስለሆነ ነው። ፈጣሪም በቁርአንም በሀዲስም ነቢዩ ስላ ሰለምም ሁሉም አክብረው ይኖሩት የነበረው ይህን ነገር ማለት ነው። ስለዚህ በጣም በዚህ ልክ እንየው። አንድ ሰው ተናገረ ብለን ሁላችንም የዛ ነገር ቢያንስ የጥሩ ነገር እንትን ብንሆን የጥሩ ነገር መጀመሪያ ባንሆን የመጥፎ ነገር መጀመሪያ ግን አንሆን ማለት በእኛ ምክንያት መጥፎ ነገር አይፈጠር። ልጅቷን አላህ እኛም እሱ ነው አማን ቆንጆ ነገር ነው አሚን በእኛም እሱ ነው የምንለው። ገብተዋል። አንድ ሀገር ውስጥ እየኖርን አንድ ቤተሰብ ነን፣ ኢትዮጵያውያንን አንድ ነን እና ከሙስሊሙም ልጆች የሚሳደቡ አሉ፣ መጽሐፍ ቅዱስን ይዘው ከዚህም የሚሳደቡ አሉ። እነዚህ የሚሳደቡ ሰዎች ልክ ናቸው ወይ ሲባል መፍረድ ያለብን እንደ ሕሊናችን ሁለቱም ልክ አይደሉም። ግን ሁለቱስ እኩል ቅጣት እያገኙ ነው ወይ? አይደለም። ስለዚህ በምን እየታለፈ ነው? የአንዱ በይቅርታ ካለፈ አንዱን በይቅርታ። ምክንያቱም አሁን እስኪ አስብ፣ ሙስሊሙ ማህበረሰብ እንዳለ ተነስቷል፣ እች ልጅ ትገደል ብሏል። አሁን እቺ ወይም ደግሞ ትጠየቅ ሼሪያ እንዳለ መገደልም እንዳለ የሚታወቅ ነገር ይኖራል ማለት ነው። አንዳንዱ እንደውም አንገት ማለት ነው የሚልም ይኖራል። እዛ እስኪ ወደ ራሱ ውሰደውና አንተ ብትሆንስ ሙስሊም የተሳደበ ወንድም ባመጣልህ ምን ይደረግ ትላለህ? ይገደል ትላለህ? አንዳንዱ አዎ ይላል። ኦኬ፣ እንደዛ ከሆነ እየተጨራረስን መተላለቅ ነው ወይስ ወደ አንድነት መምጣት? አንዱ አንዱ ማዳን፣ ለምሳሌ እስልምና ክርስትና ሊያድነው አይችልም። ህግ መኖሩ እኮ ህግ መኖሩ ሁልጊዜ እንተሳሰር ማለት አይደለም። እቺ ልጅ ዛሬ ነው የታሰረችው አይደለ? አሁን እስልምና ተሳድባ ዛሬ ነው የታሰረችው ሜይ ቢ አይደለ? እንጂ ሁለተኛ ጊዜ ነው ሌላም ያለች እኩል እንገራ። አሁን እሷ ተሳድባ ለምሳሌ እዛ ቦታ ላይ ካለው ነገር አንጻር ካለው ህግ አንጻር ታሰረች። የታሰረችው ማለት ላይክ ሌላውን ቦታ ቢሆን አንተም ልትቆረቆር ይገባል። ይኸውልህ ዛሬ የኔ እናት ተሰደበች ማለት ነገ የአንተ እናት ለመሰደቡ አንድ ስቴፕ ነው። ዛሬ ነቢዩ መሐመድ ተሰደቡ ማለት ነገ ክርስቶስ የማይሰደብበት ነገ ማርያም የማትሰደብበት ፖይንት አይኖርም። ዛሬ ልክ ዛሬ ለማን ይቅርታ? እኛ እኮ ተሰርበዋል እያለ ነው ተሰርበዋል። መረጃዎች አሉ፣ ልጆቻችን ላይ ቪዲዮዎች አሉ። ትፈርዳላችሁ እናንተ? አሁን ነው ሙስሊሙ ሚዲያው ላይ ያለው ሰው በሙሉ ተሰብስቦ አይ ትገደል ትገደል ቢል እሱ ስላለ አይደለም የምትገደለው። ይሄ ወይ ማለት ወይ ትገደል አሁን ትገደል እየተባለ ነው ስላላችሁ ነው ቃሉን የተጠቀምኩት። ትገደል ቢባል፣ ትታሰር ቢባል፣ ትቀጣ ቢባል ሰው እኛ ሌላው ማህበረሰብ ስላለ ብቻ አይደለም የምትቀጣው እንትኑም ስለሆነ ማለት ላይክ ያ ህግ ነው አይደለ? ህግ እኮ በሰዎች እንትን ምናምን ምናምን የሚሻር እንትን የሚል ነገር አይደለም። ስለዚህ እንርሰውና ቀጣይ ላይ አሜን ይሁል። እስኪ ልክ ነህ። በቃ እኛም ለማስተካከል ነው ዛሬ አሁን እኔ የገባሁት ማሜ ጋር እንድናስተካክለው ነው። ነገሩን እያረገብ ነው የመጣ ነው። ግን እስኪ አሁን የሁለቱን ጸብ መነሻ ስናይ አሁን ከሚያወሩት ምናምን መጀመሪያ እርሷ አንድ እህት ሙስሊም እህት ለአንድ ልጅ መልካም ነገር አድርጋ ነበር መሰለኝ። አረብ ሀገር ላይ የተቸገረች ልጅ ሴትዮዋ አውቃ ገንዘብ ሳትከፍላት ምናምን ትለው ያንን ተባብራው ያደረገችው ነገር ስላለ አሁን እነዚህ ልጆች ክርስቲያኖች በጣም እሷን ስለወደዷት ከሚወዱት ስለ አድኖ ብለው ከሚያምኑት ጋር ከዛ ጋር አንድ ላይ አድርገው ፎቶዋን ሲያወጡ ወጣችና ሙስሊም እህታችን ምን አለች? ለእኔ ምንም ይሄ ጥቅም የለውም ሊያድነኝ ምናምን ያድንሻል አላለዋትም። አስተካከሏት እነሱ ከሚወዱት አማልክት ጋር ማለት የነበረባት ከስድቡ ይልቅ ጀመረልም። ሌላ ስዕል አድኖ አወጣ ከፎቶዋ ሌላ ስዕል አድኖ አወጣ ፊት ለፊቷ ላይ ደረደረች። ሌላ ማለት ነው የማይመለከታት ከሆነ ለምን አወጣች? አዎ እንደዛ ነው የሚባለው ነገር። አሚን በደንብ ስማኝ። ከዛ ስትል ከዛ በኋላ ነው ልጅቷም ወደ ስድብ የገባችው ነው እየተባለ ያለው። ገብቷል። ስለዚህ ችኛም ምላሿ ሊሆን የሚገባው አንሱልኝ፣ እኔ እስላም ሙስሊም አማኝ ነኝ፣ ስለዚህ እኔ በስዕል ስለማላምን አንሱልኝ፣ ወዳችሁ ስላደረጋችሁት ነገር ሪስፔክት ስላደረጋችሁኝ አመሰግናለሁ የሚል ቢኖር ኖሮ ይሄ ሁሉ አይመጣም። ከዛ ያችኛዋም ተናዳ ተሳደበች ነው አሁን ነገሩ። እንደዚህ ከሆነ የዚችኛዋ ስድብ ሳይሆን ቀርቶ የዛችኛዋ ስድብ ሆነ። እነዛ በምን መክልኩ አደረጉት?
ለምሳሌ ከቅንነት ተነስተው አንተ ምንድን ነው ሃይማኖት? ለምሳሌ ላይክ እኔ ፕሮቴስታንት ነኝ። እሺ ፕሮቴስታንት አይደለ? ከዛን እኔ ለምሳሌ እኔ አማን ኢብራሂም እኔ በቅባት አላምንም። ቅባት እኔ ላይ ምንም አይነት ኃይል የለውም ማለት ስድብ አይደለም ማለት ላይክ በጣም ልቡና ልብህን በሰዓት ነው ማለት ላይክ መፍትሄ ሲሆን እውነት ላይ ሆነን ነው ለዛ ነው እውነት ይጂ ማውራለ መፍትሄ ሲሆን እውነት ላይ ሆነን ነው ማውራት ያለብን። ብታሳልፋት ጥሩ ነበር ወይ ምናምን ኦፍ ኮርስ በቃ ከእንደዚህ አይነት ነገራቶች ከመግባት መተላለፉ ጥሩ ነበር ግን የተናገረችበት መንገድ ይሄ ሲሆን እኔ በዚህ ነገር አላምንም። ለምሳሌ ልጅቷ ተነስተ እኔ በነብዩ መሐመድ አላምንም እኔ በቁርአን አላምንም ቁርአን ሌላ ኃይል የለውም ብትል ምንም እኮ ይሄ ምንም እንትን የለውም። ለምሳሌ ኢየሱስ ያድናል መንገድ ላይ እንባላለን። ኢየሱስ ያድናል ማለት አለ ኃይልንም ኢየሱስ የሚያድነው ማለት ነው አይደለ? አይ እንዴት ሰደበኝ ልትል አችልም። ይሄንን ኢየሱስ ያድናል መንገድ ላይ ሁሉም ይሉን ሰዎች እንዴት ኢየሱስ ያድናል ትላለህ አላህ ነው የሚያድነው እናም ብለህ ግብግብ ውስጥ አገባም። እኔ አላህ ነው የሚያድነው ብያለሁ እሱ ኢየሱስ ነው የሚያድነው ብሏል። እሱም በሃይማኖቱ ወይም በሃይማኖቴ ነው ገባ አይደለ? ስለዚህ ልጅቷ ሊትራሊ ስድብ ነው የልጅቷ ስድብ ነው እንጂ እኔ በነቢዩ መሐመድ አላምንም ምናምን አይደለም ያለችው። ይኸው አንተ ምን የምርስ ነገር አማን ይኸውልህ እኔ እዚህ ቤት እያወራሁ ነው የማይሆን ቃላት ተናግራለች። የእሷ ቪዲዮ ለምን እኔ ጋር እንዳልመጣ ራሱ አላውቅም። አሁን የሌሎች ያለው ጩኸት ነው እንጂ የሚመጣው የማገኘው አሁን እሷ የተሳደበችው እስካሁን አላገኘሁትም። እና እዚህ ነው እንደ ኢንፎርሜሽን ምንድን ነው ስድቡ? ቅድም ከሙስሊም ወንድሞች ስጠይቅ ኪታቡ ላይ ከሌለው ውጪ ዝሙትን ያስፋፋል እንዲያደርጋል ብላለች የማይባል ነገር ሲሉ ኦኬ፣ ይሄ ልክ አይደለም ያልተጻፈ ነው በስድብ መንፈስ ነው የተነገረው። በዛው ልክ ደግሞ በስድብ መንፈስ መጽሐፍ ቅዱስን ጠቅሶ የሚናገሩ ደግሞ ሙስሊም ወንድሞችም አሉ። እነሱ ምን ትላላችሁ ያልኩ ነው። እነሱም ቢሆኑ ለምሳሌ ነገርኩ እኮ እነሱም ቢሆኑ መቀጣት አለበት። ይሄ የሃይማኖት ነገር በጣም ሴንሲቲቭ ነገር ነው። ለምሳሌ የተሰራው ስራ መጀመሪያ ጽድቅ ነው አይደለ? ልጅቷ ተቸገረች። ከዛ አላህ የሚወደው እግዚአብሔር አላህ የሚወደው ነገር ተሰራ ጽድቅ ተብሎ አይደለ? እኛም በምናምንበት ልጅቷ ይቺ ተቸግራለች፣ ስለዚህ ስለተቸገረች ተብላ ተረዳች አይደለ? መጀመሪያ ልጅቷ እንትን ያለችው። ስለዚህ ይሄ ሀይር ስራ ነበር። ከዛ በኋላ የመጡት ነገራቶች ግን አሁን ላይ ስታይ ምን ያህል ሃይማኖት ላይ ራሱ አንድ ላይ የኖርን ምን ያህል ውስጥ ለውስጥ ራሱ በጣም ይህን ያህል በጣም የተለያየ እንዴት ሆነ በጣም የጥላቻ አይነት ነገር እንዳለ ምናምን የምታየው ኮሜንት ላይ ብታይ ምናምን። ስለዚህ እነዚህ ኮሜንት ላይ ምናምን የሚናገሩትን የሚሳደቡትን ሰዎች ይኸውላችሁ፣ ቲክቶክ ላይም ፌስቡክ ላይም ምናምን የሆነ ሰውዬ ሰባ አካውንት ሊወጣ ይችላል ማለት ላይክ ሰባ አካውንት ይኖሯል። ስለዚህ አንዱ ሰው ተሳደበ ብለን መሳደብ የለብንም። ኦፍኮርስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እየሰገዱ በነበረበት ሰዓት እንኳን ሊገላቸው የመጣውን ሰውዬ በጣም በሂክማ በጣም በጥበብ ነው አስተናግደው ይልኩት የነበረው። ሊያጠቃቸው የመጣውን ሰውዬ እንኳን እዛ ላይ እሱን እንኳን ለማጥቃት ለመከላከሉ ላልሞከሩባቸው ጊዜያቶች በጣም ብዙ ጊዜያቶች አሉ ሳሂህ በሆነ ሀዲስ ላይ። ስለዚህ ንጽጽር ሃይማኖት የምታስተምሩ ሰዎች ፕሊስ ላይክ ዩ ካን ዩዝ ዩር ኦን ላይክ ወይ እንትኖችን ክፍሎችን ምናምን እንዴት ነው መጠቀም ትችላላችሁ። ሶሻል ሚዲያ ላይ ግን ሲሆን ሁሉም ሰው አንዴ ላውራ መሐመድ ቆይ ጨርስ ማሚ ልጨርስ እና እንትላል ጨርስ። ንጽጽር የምታስተምሩ ሰዎች እናንተ የምታገኙት ሰው ከትንሽ እስከ ትልቅ ነው ማለት ካላዋቂ እስከ አዋቂ ነው። ስለዚህ አላዋቂ ሊሳደብ ይችላል፣ አዋቂ ደግሞ በምክንያት ሊነግርህ ይችላል። ካላዋቂው ጋር አብራችሁ ከወረዳችሁ፣ ከአዋቂ ጋር አብራችሁ ከወጣችሁ እናንተ ራሱ ማወቅ ላይ አይደላችሁም እንደማለት ነው። በጣም ሴንሲቲቭ ፓርት ስለሆነ ያዘችሁት። ስለዚህ በጣም በቃ በጣም ሴንሲቲቭ ፓርት ስለሆነ እንትን ሳንነካካ ነው ማለት መሄድ ያለብን። ካለዛ ግን በዚህ የሚጀመሩ ነገራቶች ምን ያህል ላይክ እንደሚቀጥሉ ስታስበው በጣም እንትን ይላል። ስለዚህ ሙስሊሞችም እባካችሁ የሌላውን እምነት አትናገሩ፣ አላህም አይፈቅድም፣ ቁርአንም አይፈቅድም። ስለዚህ አንድ ሰው ቁርአን የማይፈቅደውን ነገር ካደረገ ሙስሊም ነኝ ማለት አይችልም። ምክንያቱም ቁርአንና ሀዲስ ማኑዋል ነው ለእስልምና። ክርስቲያኖችም እንደዛው መጽሐፍ ቅዱስ የሚያዛችሁን መጽሐፍ ቅዱስ ተሳደቡ አይልም፣ መጽሐፍ ቅዱስ የሌለውን ሃይማኖት አንቋሹ አይልም። ከዛ ውጭ ካረጋችሁና አይን ክርስቲያን ብትሉ ማንም አክሰብት ያደረጋችሁ ክርስቶስም ቢሆን እቺ ልጅ ሰማዕት ናት ወይ ብለህ አሁን ብታይ ፕራውድ ነበር አይደል የምናደርገው። ሰማዕት ብትሆን ኖሮ ማለት ትክክል ስላልሆነ ነገሩ ነው እና ነው እያወራንበት ያለ ነው። ስለዚህ እባካችሁ በዚህ ልክ ይታይ ብዬ ነው የማስበው። እንቋጮው በቃ ይህን ነገር አንድ ሀሳብ ልጨምርና አንተም በምሰራባት ቦታዎች እንድታወራ እውነትን መደገፍና ወገንተኝነት ይለያያል።
እውነትን መደገፍ ከሆነ ነው እያኛል እያለ ነው የተሳደበ። አሁን ለምሳሌ አንድ ሰው ክርስትና ላይ ስድብ ሲያወርጥራ ስንሰማ ይህን ያህል አድርገን አራግበን ሰውየውን አደባባይ ወጥቶ ይቅርታ እንዲጠይቅ እናደርጋለን ወይ? ይሄ ሁለት ሶስት ጊዜ እያየን ነው። እስልምና ላይ የተነገረች ቃል ተወስዳ ነው እየተደረገ ያለው። ስለዚህ ይህም ብቻ አትሳደቡ ብቻ ሳይሆን የምናደርጋቸው ግልነቶች እውነት ላይ ሳይሆን ወገንተኝነት። መቼም እምነት እውነት ላይ ነው የሚያርፈው አይደል? እውነት ላይ ካረፈ የተሳደበ ሁሉ ኃጢአተኛ ነው፣ የተሳደበ ሁሉ መስተካከል አለበት ከተባለ አደባባይ ላይ የተሳደቡ እናውቃለን። አንተም ሰምተህ ታውቃለህ፣ እኔም ሰምቼ አውቃለሁ። ሁላችንም እዚህ ላይ የምንሰራ እንሰማለን። ጥርግርግ አድርጎ እምነትን የሚሳደብ ግለሰብን ጭምር የሚሳደቡ ሙስሊሞች አሉ፣ ክርስቲያኖች አሉ። ግን ውሳኔ ላይ ሲመጣ የት እየወጣ ነው ያለው? አደባባይ ላይ እስልምና ላይ እየተነገረ ነው። ስለዚህ አሁን እኔ እፈራለሁ። ገብቶኛል። እፈራለሁ ማለት ሞትን እፈራለሁ ማለት አይደለም። ነገ አምልጦኝ ብናገር የኔ እንጂ አደባባይ ላይ የሚወጣው እኔ ጋር የሚሳደበው ሰው አይደለም። ምንድነልንገር አንድ እቺ ሀሳብ ላይ ልጨምርልህ። ማንም ሰው መጠንቀቅ አለበት ላለመሳደብ ማለት አምልጦኝ የሚባል ስድብ የለም አይደለ? ለምሳሌ ቪዲዮ ሰርቶ ቆይ አማን እሷን ብቻ አትውሰድ። እኔ እያልኩት አንተ ሰደብከኝ፣ ለምሳሌ አንተ ሰደብከኝ፣ የሰደብከኝ ስድብ ተናደርኩኝ። ከዛ አንተ ነገርኩ፣ እኔ አደባባይ ላይ ስወጣ አንተ አደባባይ ላይ አትወጣም፣ እኔ ስከሰስ አንተ አትከሰስም። ምክንያቱም ሙስሊም ስለሆን ሙስሊሞች ምንድን እያደረጉ ነው ያሉት? አሁን ለምንድን ነው እንደሱ የሚሆነው ነው ጥያቄያችን። ለምንድን ነው እንደሱ የሚሆነው? ለምን አይስተካከልም ነው? አላህ የሚያዘው አንድን ክርስቲያን አልኩ እኮ አንድን ክርስቲያን ወይ አንድን ቤተክርስቲያን አንድ ሰው ሊያጠፋ ቢነሳ ያለ ሀቅ፣ ያንን ሰውዬ ምን ማድረግ አለበት ሙስሊሙ? መታገል ግዴታ ነው፣ ፍቃድ አይደለም፣ መብት አይደለም፣ ግዴታው ነው ብሎ ነው ቁርአን ያዘዘው። አሁን የትኛው ቆይ ልንገርህ። አሁን እሱ ህግ አላት ስትታሰር አይደለ? አንድ ክርስቲያን የተሳደበ ሙስሊም በየትኛው ህግ ነው የሚቀጣው? እስኪ አንድ ህግ ጥቀስልኝና ንገረኝ። ለምሳሌ እኔ ቪዲዮ ሰጥሃለሁ። እስኪ ተነሱ እናሱን ኢየሱስ አመንዝረዋል፣ እናንተ አምላክ አመንዝራ ነው፣ ከሴቶች ጋር ተኝቷል ያለበትን ቪዲዮ እንትን ትምህርት ልስጥህ፣ ቪዲዮ ኦዲዮ ልስጥህ፣ እዚህ ገብቶ የተሳደበበትን አንተ እስኪ ከሙስሊሞች ጋር አራግቡትና ጥያቄ እኮ የፍትህ ጥያቄ ነው የምጠይቀው። አራግቡትና አደባባይ ላይ አውጥታችሁ ተመሳሳይ ፍትህ እስኪፈልጉ ነው መጠየቅ አለበት እኮ። እሱን ነው እኮ እያልኩ ያሉት። መጀመሪያም ቅድምም እየተባለ ነበር ይህን ነው። አንድን ክርስቲያን ጥፋት ሲያጠፋ መጀመሪያ የዛው ሃይማኖት ቅድም መጀመሪያ ስለ ነበር ይሆናል። አንድን ሰው ሲሳደብ እናትን ሲሳደብ አንተ ራስህ ፕሮቴክት ካላረግከው ድጋሚ አንተንም እንዳትሰደብ። ለምሳሌ የዚህ ልጅ ይሄ ልጅ ተሳድቦ ከሆነ እንደዚህ ብሎ የዚህ ልጅ ድምር ይቺ ልጅ እንደዚህ እንድትናገር አደረጋት አደለ? ምናልባት አሁን ይሄ ልጅ እንደዚህ ብሎ ተሳድቦ ከሆነ እኔ አሁን ስላልሰማሁት እንደዚህ ብሎ ተሳድቦ ከሆነ የዚህ ልጅ ድምር ይችኛዋ ልጅ ይሄ ባለፈውም እንደዚህ ብሎናል ምናም ብላ እንድትሳደብ አደረጋት አደለ? ስለዚህ መጀመሪያ ፕሮቴክት ማድረግ አለበት ሙስሊም። እኔም ስለ ሁለቱም እኮ ነው የመፍትሄ አካል እንሆን የምለው ለዚህ ነው። ላይክ የመነጋገር ብቻ ሳይሆን መፍትሄ አካል ነው። ይሄ ልጅ ተሳድቦ ከሆነ ኦፍኮርስ መጠየቅ አለበት ማለት መጠየቅ አለበት። ሙስሊሙም ይሄን ነገር መስራት አለበት። እስካሁን አልተሰራም ይሆናል፣ ግን ከአሁን በኋላ መስራት አለብን ነው እያልኩ ያለሁት። ምናልባት ከተረዳችሁ የሚመረው ነገር እስካሁን ድረስ አልተሰራም ይሆናል፣ ከዚህ በኋላ ግን ሙስሊሙም ማውገዝ አለበት፣ ክርስቲያኑም ሲሳደብ ክርስቲያኑም ማውገዝ አለበት። ካለበለዚያ ዛሬ ሲሳደብ ዝም ብለን ካየን ነገ በቃ አማን ከጨረሰ አንድ ጥያቄ ልጠይቅህና አማንዬ ይቅርታ ማሜ፣ አንድ ጥያቄ ብቻ ነው የምጠይቅህ። አሁን እያልከኝ ያለኸው ማሜ፣ ቆይ አንድ ብቻ ነው ዮንዬ። ልክ እንደዚህ ያሉ ነገሮች ሲመጡ እያንዳንዱን ወደ አደባባይ እያወጣን እንምጣ እያልከኝ ነው ነው ትምህርቶቹን እንስጥነውጣት ምናምን ብቻ ሰው ማውገዝ፣ በቃ ይህን ነገር አለመደገፍ፣ ላይክም አለማድረግ፣ ሼርም አለማድረግ። መጥፎም ቢሆን ለምሳሌ አንድን ሰው ሙስሊምን የሚሳደብ ከሆነ ያንን ሰውዬ ኮሜንት ላይ ገብተህ አንተ እንደዚህ ምናምን ብለህ ስትሳደበው ያንን ሰውዬ ፕሮሞት እያደረግከው ነው። ሌላው ሰው ደግሞ በአንተ ስር ደግሞ ሰው ያየዋል። ልጅ ማለት አንዳንዴ ንቆ መተው የሚባል ነገር ታውቃለህ? ንቆ መተው በጣም ከማወቅ ነው የሚመጣው እና ነው መተው። በቃ እንደዚህ አይነት ሰዎች ሲሆኑ አንተም ብትሆን በጣም እንትን ቢያደርግህም አሁን ይቺ ልጅ ማንም ባያይላት፣ ክርስቲያኑም ላይክ ባያደርግላት ትክክል ነሽ ባይላት፣ ሙስሊሙም እንዴት እንደዚህ ያልሽ ባይላት፣ ማንም ሰው አይላት አይደል? አይ ቆንጆ ነገር ነው ያወራው፣ ተስማምቻለሁ።
ተስማምቻለሁ። ስለዚህ በዚህ የማንኛውም ሃይማኖት መነካት የለበትም። እስልምና ሲነሳ ሜቢ እዚህ ውስጥ ያላችሁ ሰዎች ከዚህ በኋላ እስልምና ሲነሳ የምቆሙት ክርስቲያኖች ናችሁ፣ ክርስትና ሲነሳ የምንቆሙ ሙስሊሞች ነን። በዚህ ልክ እንሄዳለን ኢንሻላህ። ሰላም ነው። ኢስላም በጣም የሰላም ሃይማኖት ነው፣ ክርስትናም፣ ሁሉም ሃይማኖት። ስለዚህ ከአላህ ጋር የተሻለ ነገር ይሆናል። ዜዶ ተረጋግተሽ እንደምትወሪ ተስፋ አድርጋለሁ። መልካም ቀን። አዳምጣችኋለሁ። ታችሁኛል።